በስመ አብ በስመ ወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰው ልጅ እግዚአብሔር አምላኩ ባደለው ስጦታ በሕይወት ዘመኑ በበጎ ምግባር እንዲኖርና በጸሎት በጾም እንዲተጋ በዓመታት በወራትና በቀናት ምልልስ በሚያገኘው ዕድል ዘወትር ፈጣሪውን ደስ የሚያሰኝ ሥራ ሊሠራ እንዲገባ የጊዜ ጭማሪ ተደረገለት። ይህችም የጭማሮ ጊዜ እስከ ዕድሜ ዘመኑ መጨረሻ ከኃጢአት በሙሉ ነፃ እንዲሁም ጸጋ በረከትን ያገኝ ዘንድ የቀናት ምርቃት ሆነችለት። የጳጉሜን ወርሃ ጳጉሜን ተብላም ተሰየመች። ወርሃ ጳጉሜን እንደ ሌሎች ወራት 30 ቀናት ሳይሆን በአራት ዓመት አንዴ ማለትም በዘመነ ዮሐንስ 6 ቀናት ሲኖራት፣ በዘመነ ማርቆስ፣ በዘመነ ሉቃስ እና በዘመነ ማቴዎስ ደግሞ 5 ቀናት ብቻ ይኖራታል። ነገር ግን የዓመቱ 13ኛ ወር ተደርጋ ትቆጠራለች። ጳጉሜ የሚለው ስያሜ ኢፓጉሜኔ ከሚለው ከግሪክ ቃል የተወሰደ ሲሆን ትርጉሙ ጭማሪ ማለት ነው። ወርሃ ጳጉሜን ካሳለፍነው ዓመት ወደ አዲሱ ዓመት ከዘመነ ክረምት ወደ ጸደይ መሸጋገሪያ በመሆኗ የዓለም ፍጻሜ መታሰቢያ ተደርጋም ትታሰባለች። ዳግም ምጽአት ከምድራዊ ሕይወት ወደ ዘላለማዊ ሕይወት መሸጋገሪያ ናትና ጳጉሜን የክረምት ማብቂያ እንደሆነች ሁሉ ምጽአትም እንዲሁም የዚህ ዓለም ኑሮ ማብቂያ ናት። ወርሃ ጳጉሜን አዲሱን ዓመት ለመቀበል የዝግጅት ጊዜ እንደሆነች ሁሉ ምጽአትም ጻድቃን አዲሲቷን ምድር መንግሥተ ሰማያትን ለመውረስ የበቁትን እናንተ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁን መንግሥት ውረሱ የሚባሉበት ዕለት ናት። በዚህም የተነሳ ብዙ ምዕመናን በወርሃ ጳጉሜ ጾም ከሌሎቹ የዓመቱ አጽዋማታችን መካከልና የዓመቱ መደምደሚያ ጾማችን በመሆኗ ብዙዎች በዚህ ወቅት ሱባኤ ይገባሉ። ከዚህም ጋር ተያይዞ በቅዱስ ሩፋኤል ዓመታዊ በዓል በጳጉሜን 3 ሰማያት የሚከፈቱበት ርኅወተ ሰማይ በመሆኑ በዚች በተከበረችው ዕለት ምዕመናን ጸሎታቸው ያደርግላቸው ዘንድ ከምንም ጊዜ በበለጠ ተግተው ይጸልያሉ። በክርስቶስ ክርስቲያን የተባለን የእኛም ጸሎታችንን በምልጃቸው የሚያሳርጉልን ቅዱሳን መላእክትም መስዋዕቱን የሚያሳርጉበትንና የአምላካችንን ምሕረት ቸርነት ለሰው ልጆች የሚወርዱበት ዕለት ነው። ወርሃ ጳጉሜን በመልካም ስነ ምግባር ታንጸን በሃይማኖት ጸንተን ለዘመነ ማርቆስ እንድንደርስ አምላካችን እግዚአብሔር ይርዳን፣ ሀገራችንም ሰላም ያድርግልን። አሜን።